የኮተቤ ትምህርት ዩኒቨርሲቲ በተለያዩ ሙያ ዘርፎች ያሰለጠናቸውን 2891 ተማሪዎችን አስመርቋል። የትምህርት ሚኒስትሩ ፕሮፌሰር ብርሃኑ ነጋ በምረቃ ስነ ስርዓቱ ላይ ባደረጉት ንግግር ተመራቂ ተማሪዎች ይህ የመጨረሻ ስኬታቸው ሳይሆን የመጀመሪያቸው በመሆኑ ከፊታቸው ለሚጠብቃቸው ኃላፊነት ዝግጁ መሆን እንደሚጠበቅባቸው አሳስበዋል። ይህ ምርቃት የረጅም ጊዜ ድካማችሁ መቋጫ ይሁን እንጂ ትልቁና ትኩረት የምታደርጉበት እንዲሁም እውቀታችሁን ወደ ተግባር የምትቀይሩበት እውነትና ሐሰት ትክክልና ትክክል ያልሆነው እንደ ጥቁርና ነጭ ልዩነቱ ግልጽ ከመስልበት የወጣትነት ዘመን በጣም ውስብስብ በሆኑ ተግዳሮቶችና አድሎች ወደ ታጀለውና ከናንተም ተጠንቅቆ የትኛው እውነት የትኛው ሐሰት መሆኑን ለመለየት ማሰብ የሚጠይቃችሁ ግራጫ ህይወት ገና ከፊት ለፊታችሁ ነው። አሁን ሀገራችሁ ከናንተ ብዙ ነገር የምትፈልግበት ወቅት በመሆኑ መመረቅን ብቻ እንደ ስኬት መቁጠር አይገባም። ስኬታችሁ የተማራችሁትን በብቃት ወደ ተግባር በመቀየር ለራሳችሁና ለሀገር ጥቅም ማዋሉ ላይ ነው። የመማር መዳረሻው ደግሞ እውቀትና ከእውቀት ባሻገር የሚታይ ድርጊት ማከናወን ጭምር መሆኑን መገንዘብ ይኖርባችኋል። ከፍተኛ የትምህርት ተቋማት ከትምህርት ባለፈ ስነ ምግባር ያላቸውን ተማሪዎች ማፍራት ይጠበቅባቸዋል ያሉት የትምህርት ሚኒስትሩ ጥራት ያላቸው መምህራንን ማፍራት ጥራት ያለውን ትውልድ ለማፍራት ወሳኝ ተግባር በመሆኑ በትኩረት ሊሰራበት እንደሚገባ ጠቁመዋል። መምህራን በተማሪዎች የሚፈሩ ሳይሆኑ የሚከበሩ እንዲሆኑ የእውቀትም የግብረ ገብነትም ምሳሌ ሊሆኑ ይገባል። በዚህ ወቅት በርካታ የግልና የመንግስት ትምህርት ተቋማት ተከፍተው ከ30 ሚሊዮን ተማሪዎች በላይ ያስተማሩ ቢሆንም ከሌሎች ችግሮች ጋር ተደማምሮ ከማስፋቱ ጋር አብሮ የሄደ ብቃት ያለው የመምህራን ስልጠና አለመሰጠቱ ለተማሪዎቻችን እና ለትምህርት ስርዓታችን ጥራት መዳከም ከፍተኛ አስተዋጽኦ እንዳደረገ የግልም ሆነ የመንግስት ትምህርት ተቋማት በተደጋጋሚ የሚያነሱት ችግር ነው። የማህበረሰቡም በተለይም የወላጆችም ዋና ጥያቄ ሆኗል። ይህ ተቋማትና የወላጆች ጥያቄ ጊዜ የማይሰጠውና በፍጥነት መመለስ እና መታረም ያለበት የጋራ የቤት ስራችን ነው። ጥራት ያላቸው መምህራንን ማፍራት ጥራት ያለው ዜጋን ለማፍራት ትልቁና ወሳኙ ተግባር በመሆኑ ከቀጣዩ የትምህርት ዘመን ጀምሮ ይህንን ስራ በጥብቅ ዲሲፕሊን የምንመራውና የምንከታተለው ይሆናል። የዩኒቨርሲቲው ፕሬዝዳንት ዶክተር ብርሃነ መስቀል ጨና በበኩላቸው ተመራቂዎቹ ኢትዮጵያ ለሚገጥማትና የገጠማት ላለው ችግር የመፍትሄ አካል ለመሆን የድርሻቸውን እንዲወጡና በሚሰማሩበት የስራ ዘርፍ ሀገራቸውን እንዲያገለግሉ መልእክታቸውን አስተላልፈዋል። ቀጣዩን ጉዞ እንደ ትናንቱ መንፈሰ ጠንካራነትን ይጠይቃል። ነገሮችን በተማረ አእምሮ ከፍታ በጥንቃቄ መምራትን ትዕግስትንና አስተውሎትን ይጠይቃል። ይህች ሀገር ታስፈልጋቸዋለች። ይህች ሀገር ታስፈልገናለች። እኛ ሁለተኛ ሀገር የለንም። ሀገራችሁን ከሴረኞች ጠብቃችሁ ለልጆቻችሁ እናንተ ደግሞ በተራችሁ እንድታቆዩ ጠብቃችሁም እንድትመሩ እነሆ መርቀን ሀገርን እያስረከብናችሁ እንገኛለን። ተመራቂ ተማሪዎች በበኩላቸው በሰለጠኑበት የስራ መስክ ሀገራቸውንና ሕዝባቸውን በታማኝነት እንደሚያገለግሉም ገልጸዋል። ትልቅ ኃላፊነት እንዳለብኝ ነው የሚሰማኝ። ምክንያቱም እነዚህ ሁሉ ሽልማቶች በርቺ ከማለታቸውን በተጨማሪ ትልቅ ኃላፊነት አለብሽ፣ ከአንቺ ብዙ እንጠብቃለን ነው እያሉኝ ያሉትና ስለዚህ ትልቅ ነገር ማድረግ ይመስለኛል ለሀገሬ፣ ለቤተሰቤ። ሕዝብ የማገለግልበት ያው አንደኛ ታማኝ በመሆን ነው፣ ለህዝብ ታማኝ መሆን፣ ተጠያቂ በመሆን እንደዚሁም ኃላፊነት ወስዶ ኃላፊነትን በአግባቡ በመወጣት ስለሆነ እነዚህን አደርጋለሁ ብዬ አስባለሁ። ባለኝ የስራ መደብ በተሻለ መልኩ በአካበትኩት የሙያ የትምህርት እውቀት ቀጣይም የተሻለ ለመስራት ዝግጁ ነው። ትምህርቴን ጨርሻለሁ። ከዚህ በኋላ በተማርኩት ትምህርት ጥሩ ስራ ሰርቼ ሀገሬንም ህዝቤንም ለመጥቀም አስባለሁ።
ዩኒቨርሲቲው በዛሬው ዕለት በተለያዩ መስኮች ካስመረቃቸው ተማሪዎች መካከል 750 በድህረ ምረቃ፣ 1380 በቅድመ ምረቃና 761 በዲፕሎማ መርሃ ግብር ትምህርታቸውን የተከታተሉ ናቸው ተብሏል። በመማር ማስተማሩ ከ70 ዓመት በላይ ልምድ ያለው ኮተቤ የትምህርት ዩኒቨርሲቲ ከአጠቃላይ ተመራቂዎቹ 1482 ሴቶች መሆናቸውም ተመላክቷል።